የማይበር መልካም ነው የሰራው ስራ አልካድንም አልካድንም ነገም ከነገወዲያም አልካድንም ግን ይሄ ገንዘብ ማከማቸት የሐፍት ንብረት ግን ቅዱስ ሎደስ ይቆጣጠረው ይሄ ካልሆነ ነገ መከፋፈል ይመጣል ቅዱስ አባታችን እድሜ ወስከዚህ በኋላ ምን ያህል ዘመን ይኖራሉ እኛም ትንሽ ዘመን ነው የቀረችን እቺ ትንሽ ዘመንም እንደምን ማታለናት ከማይበር ቅዱሳን እግር ስርም ተንበርክከን ማሳለፍ እንችላለን ግን ነገ የሚመጣው ትውልድ ለነገ ትውልድ አናዝንለትም አባቶች ምንድነው አንድ ሁነን በጋራ እንስራ ማለት ኃጢያት ነው በጋራ እንብላ ማለት ኃጢያት ነው ሙስና በጋራ ሁነና ጻፋ ማለት ለብነት ያሰኛል እሽኛ ይቅርብን አለ አይደለ የተዘጋች ቤተክርስቲያን ትገልገላል ክቡር ዶክተር ቀድም ሐፍት ንብረቱ የቤተክርስቲያን ነው ብለዋል በአክሲዮን ማህበር ያቋቋሟቸው ትብርት ቤቶች የሉ ወደ አክሲዮን ንብረታችሁን አላዛወራችሁም ምንድነው ምሽጉሽሽቱ ለምን ስለዚህ እኛ ያን ያለ ነው አሁንም እኛ ያን ያለ ነው ጉባኤው በተለይ ከሀገር ከዚህ ከተማ ውጭ ያላችሁ ይሄ ማህበር ይጣንልም ባለፈውም ተናግሬዋለሁ ክርስቶስ የመጣው ወደዚህ ዓለም አንድ ሰው ፍለጋ ነው ይሄ ሁሉ ወጣት እንዲጠፋብን አንፈልግም በእንስራት ሆነው ግን በእነዚህ በሚያምሩ አባቶቻችን ስር ሆነው ይመሩ ነው ያለው ይሄ ኃጢያቱ ለተቆጠረ እንግዲህ ምን ማድረግ አይቻልም ከዚህ ይሄንን ቅዱስ ወደስ አሁንም የማጸነው መጨረሻ እኛን ሳትምቁን በውይይታችሁ ላይ እናን ጥሩን ተወካዮችን ላክ ሐሳባችን ተረዱልን እኛ የምንጠይቀው ጥያቄ መጥፎ ሆነ ከተገኘ እረፉ ብለን እናርፋለን ከእናንተ ቃል አንወጣም ወዴት እንሄዳለን ኦርቶዶክሶች እኮ ነን እኛ አባቶቻችን አጣለን ማን ያከብርልናል በምናያቸው መጽሔቶች በምናያቸው ተለያዩ ብሎጎች እኮ ስናይ ያሳዝነናል እኮ እናንተ ስም ስጠፋ እኛ ስም እኮ ነው ክህነት እኮ እናንተ ነው አባቶቻችን የማን ክህነት ነው ያዘው ክህነት እኮ እናንተ ነው እኛ ከእናንተ ውጭ የትም አንሄድም ፍረዱብን መጥፎ ከሆነ ግን የማህበር ግን ተውበሉት ተውበሉት ግዴላችሁም ነገ ራሳችን ላይ ዛሬ ምን አልባት እኛን ይመስላችኋል ራዩ ከባድ ነው ነገ እግዚአብሔር እድሜ ከሰጠን እናየው ይሆናል ራዩ ከባድ ነው ቅዱስ አባታችን አሁንም ነገም ያዙት አቋም እውነተኛ ነው ከጎንወትን ምንድነው የፈሩት ፎቁ በቤተክርስቲያን ከሰሩት ሌሎችም በቤተክርስቲያን ስም ከሰሩት ከመናናን አዋጣው ከሰሩት ለቅዱስ ነደስ ማስረከብ ለቅዱስ ነደስ ይህንን ንብረት የኛ ነው ወደ ቤተክርስቲያኗ ይግባ እነሱ ሙስና ምጸየፉ ከሆነ ንብረታቸው አስረከው ያውቃሉ ወይ መጀመሪያ አውጽ ሰሩ ይቅድመ ማይንከ ነው እነሱ አማሳኞች ለማለት መድፈር የሚችሉ የነሱ ንብረት ያስገቡ ብቻ ነው የነሱ ቤተክርስቲያን ሲመራ ትናንትና 8 ሚሊዮን ማህበረ ቅዱሳን ከየታም ተደረገዘው ከየት ነው የመጡት መጀመሪያ ወይም ከመናን በጎ አድራጊ ነው ወይ ወይስ ኦዲት ተደርጎ ነው ወይ እኔ አንዳንድ የሀገረ ስብከት ስራ አስኪያጆች ማሳሰብ ያለኝ እንደሐደረገ ማህበረ ግን ምን ታርጉ አምና የተናገሩ ስራ አስኪያጅ ዛሬ ከስራ የሉም ብዙ ቅዱስ አባታችን እንዴ አምና የተናገሩ ስራ አስኪያጅ በማህበረ ቅዱሳን ተቃውመው ወዲያውን ከሊቀ ጳጳስ ጋራ ነፍሰ ገዳይ የሚል በኢንተርኔት በተጨባጭ ይዘነዋል ሊቀ ጳጳሱ ነፍሰ ገዳይ ብሎ አውጥቷል ሞኖ ስራ አስኪያጁ ደግሞ የተለያየ ከሙስሊሞች አጸያፍ ነገር ጽፏል ለአባቶች ይሄ ይገባል ወይ አባቶች ነው ጳጳስ ከሌለ እኮ ቅስና የለም ከክህነታችን ይዘናል ብትሉ ምን እናመጣለን እኛ አባቶች አትቀድሱን ካላችሁ እኮ ማቆም ከእናንተ ነው ምን ወስነው እናንተ ነፍሰ ገዳይ ካል በኋላ በማን ምን ተዳደረውኛ ብቻው ነው ሳዊሮስ እንዲህ አለ ይዘነው ለታሪክ ከነሱ ብሎ ከዚህ ኢንተርኔት ወጣ ይዘነዋል ስራ አስካጁ በተለያየ ዘዴ አድርገው ዛሬ ስራ የለው እዚህ አካባቢ ተክላይ ቤተክርስቲያን መለስ አይቷል ወደ ሳምንት አካባቢ ምን ያርም ልክ ነው አሁንም ብፁዕ ቅዱስ አባታችን የሀገረ ስብከቱ ስራ አስካጁ አሁን ዘም ይለው ወደ አይደለም ብናገር ስራ ብባረርስ ለቀባጳሱም በዛም በዛም ይዘው በዛም መቸም ሲሰጉት እግር ላይ አያምጣ በሆነ ያውቁበታል ነጠላ አለባበሱ ያውቁበታል አሰጋገሩ ያውቁበታል አዎ እግር ላይ መውደቁ ያውቁበታል አባታችን ለዚህ ስራ አስካጅ አስወብድልን ማለት ምን ችግራል ያምና ስራ አስካጅ የታለ ይውል ሰው ስራ አስካጅ ዛሬ ምን ስለሆነ ነው የተባረረ ምንም እኮ ኃጢአት ቢኖረው በዛሬ ሰዓት መባረር ነበረበት
እኔን ስለያየሁት ነው አላውቅም ውስጥ አላውቅም ይቅርታ ነገር ግን ይሄንን አባቶቻችን ነብዩአውነ ሳቢዎስ በነፍሰገራይ ተጠርጥር የሚለው በቡለካቸው ሲያወጡ እኛ አማሰኞች ቢሆንን ምንም አይደንቀን እሚምሩት ነገር የለም አባቶቻችን እሚምሩት ነገር የለም እነሱ ሌላው የሚደግፋቸው ከነሱ ጋር የሚሄደው ነው ሌላው ግን የመጨረሻ መናገረው ብፁዕ ቅዱስ አባታችን ይያቆሞ እስከ መቀረሻ መሆን አለበት እኛ አማሰኞች ከሆነ መውጣት አለብን ከቤተክርስቲያን እማናፈልክ ከሆነ እኔ ቤተክርስቲያኑ በጸጋ ትመራ አማሰኞች አቅፋት ኖርም ጉቦኞች አቅፋት ኖርም እውነቴን ነው ሌሎች ደግሞ ህግ ያልገቡ ህግ መግባት አለበት አሁን ትልቁ ጥያቄያችን አንድ ጥያቄ ሁለቶች አሉ አንደኛ ብፁዕ ቅዱስ አባታችን የጻፉት 24 አንቀጾች ህግ አሉ። እነሱ ይጉልን የአዲስ አበባ ጥያቄ ነው። እነሱ ይጉልን 24 ነው ነውር እኮ ነው። አኛ በታሪክ አንድ የማህበር አባል ለቅዱስ አባታችን ምን አላቸው ይባላል? እኔ ወሬ ሰምቼ ነው። በእውነት ምን አላቸው? ዛሄድና ይሄን ህግ እንደዚህ ነው ይሉታል። እንደው ቅስና ያመጣ ነው አሉ ሰውዬው። እግዚአብሔርም ዝም አለ እሱም አልገድል አላለም። በትክክል ለቅዱስነታቸው ነው ያለው። የፓትርያርክ ሞት የሚመኝ ማህበር ምን ማለት ነው? እኔ በተጨባጭ መረጃ ስለሌለኝ ነው የምነግራቸው። ቅዱስነታቸው ለራሳቸው ነው ያላቸው ደፋር እኮ ነው። ይሄን ህግ ሲላቸው እግዚአብሔር ዝም አለ። የነበረው ፓትርያርክ እንዴ ሲያበስኩ አሁን ደግሞ እግዚአብሔር ነውር እኮ ነው። ሁሉ ግዴ ፓትርያርክ ቢሞት ፓትርያርክ ቢሆን ምን ለውጥ ታገኛላችሁ? ትውልድ ይቃወማቸዋል አይቀርም። ካሁን በኋላ ምንምራችሁ ይላል። በጣም ሊያ ብፁዕ ቅዱስ አባታችን አዲስ አበባ የሚታመሰው በምን ነው? አሁን በስትራቴጂ ነባሩ ሰበካ ጉባኤ ማህበሩ አባል ያልሆነ አውጥተው የማህበሩ አባል አድርገው ራሳ እንዳለ ራሳ በመፍጠር በአውደ ምህረት በመፍጠር እንዴ እኛኮ እንዴ ታጥረን ያለን ነገር ግን ህዝቡ ግን እየነቃ ነው። እስከሚነቃ ድረስ ምንም አይደለም። የተወሰኑ ሰዎች እስከምንንገላጣ እንይባል። ስለዚህ የብፁዕ ቅዱስ አባታችን 24 ነጥቦች የማይከበሩበት ምክንያት ምንድነው? እንዲከበሩልን ጥያቄያችን ነው። ሁለተኛ አምና የተነገረውን በአጣቃላይ በሞዴል ነውር እኮ ነው። የኛ ቤተክርስቲያን አንድ ኢንጂነር ነው የነሱ አባል ከኔ ጋር ይሰራ ነበር። በሞዴል 19 ንጠቀም ንብረት ብረት አንኩት። ሞዴል አሳትሟል። ኢንጂነር ሳሙኤል ይባላል። ስከላይ ስለደረስን ነው የነሱ አባል ነው። ምን አለ መሰላችሁ ብፁዓን አባቶች? ይሄማ የናንተ ሞዴል አለ የጧፍ ነው አለ የጧፍ ነው ለብረት አይሆንም አለ የጧፍ እንዴ? ፑር ኢንጂነር ተው እንጂ ኢንጂነር ሳሙኤል ለምን እንደዚህ ይላሉ አልኩት። ይሄኮ ሞዴል 19 ሞዴል 64 ሞዴል 30 ነው አልኩት። ይሄ የናንተ ሞዴል ለጧፍ ይሰለሰበታል እንጂ ህንጻ አይሰራበትም አለ። ብፁዓን አባቶች የኛ ሞዴል ህንጻ የማይሰራበት የኛ ለኦዲት የማይመች ምን አይነት ምክንያት ነው? ዳብል ነው ሲንግል ነው? እስኪ በሲንግል ተጠቀሙ። ለምን አትጠቀሙ? ተጠቀሙ እስኪ። ሌላው እውነተኞች ክርስቲያኖች አሁንም እኮ እውነተኞች ክርስቲያኖች ለፓትርያርኩ ምን እንደምታልጠለጥሏቸው? ለብፁዓን አባቶች ለምን እንደምታልጠለጥሏቸው? ስለዚህ ይሄ ማጠንጠን አቁሙ። ስለዚህ ሌላ ብፁዕ ቅዱስ አባታችን ህዝቡ ቆጠራ ቀነሰ ተብሏል። ቀነሰ ለምን ነው የቀነሰው? ለቅዱስ አባታችን ሲናገሩ ደርሰውበታል። ከ20 አመት በፊት ህዝብ ቀነሰ እንዴ? ማህበሩ የተቃቆመ 20 አመት ነው እንዴ? ለምን ነው የቀነሰ? አባቶች በመስደብ